بيتسبو حزن تكمتوال زمد غرات غابتوال يالم قسم تسبروال هلت لجوچو اباتاچن ايمت اموي يالو يطيقالو كينيا يحزن ماقلب سالچ بهاغرونا بمندرو مدناغز حزن مكفات تفطروال اسدنغاچ ادغا ود لجاچون يالم يوندوچ ماراتون كبروسن بالبيت يهونون ي24 عامتون اتليت كيلفين كيپتومن نتقواچوال برغتم يهل كينياويان يمايقبلوت مردو لبيتسبوم اسدنغاج لاتليتيكس بيتسبوم يمايتامن حزن هونوال اهون مگنانيا بزوحان هولو سلازي هاتليت موت يزگبو ناچو يه وطات يالماراتون ريكارد بالبيت نبر كيلفين كيپتوم ي24 عامت وطات اتليت نو كساتات بفيت كاسلطانيو غار هونو بمزنانيا دار قوچ بلو ماكينا ميندو تسفا ያደረገ ነበር የፓሪስ ኦሎምፒክን ሪካርድ ስለመስበር ክብረ ወሰኖችን ስለማሻሻል ያወጋ እየተጫወቱም በኬንያ ጎዳናዎች ላይም እየነዳ ነበር አሁን ግን አሰልጣኙም እርሱም እጅግ በሚያሳዝን ሁኔታ በመኪና አደጋ ህይወታቸውን ተነጥቀዋል ሁለቱም በህይወት የሉም በቀጣይ ፓሪስ ኦሎምፒክ ከሀገራችን አትሌቶች ጋር የመፎካከር ህልም ነበር ኪፕቱም ነገር ግን መኪናው ተጨራምታ ከጎዳና ወጣ زافسر ودكا ارسوم اشلبو تغينتوال عالم يهن ناسازان مردو ياستغا باچنو ينام هاگر اتلتوش كانغافو كننسا بكال اسكيوكتو براري اتلت قودافس اگايدرس سميتا چوني يگلزونو عبراجون قويو كيلوين كيبتوم بتاسا سولتكن اسرازتيزتنازتن يامت امرت تولد يادگو امان ننوم دها كينيوان بمينو روبت بچم سامو مندر چپ كوريو بكينيا سنت شلقو وبهونو አልጊዮ ማርኮት ካውንቲ ውስጥ ከፍተኛ ከፍታ ባለውና ከባህር ወለል በላይ 2600 ሜትር አካባቢ ከፍታ ባለው ቦታ ነው ከኤልዶሬት በስተምስራቅ 30 ኪሎ ሜትር ርቀት ላይ በደቡብ ምስራቅ ካፕትጋት ደን ድንበር ላይና በምስራቅ ከማሪዶናል አልጊዮ ወይም ኬዮ የባህር ዳርቻ አጠገብ የትውልድ መንደሩ ነው የልጅነት ጊዜው ወጣትነቱ የትምርት ቤት የድህነት ጊዜው ከፍተ ማገድ ህይወቱ ናትዝታው በሙሉ በዚህ አካባቢ ነው ይህም በፍጥነት ወዳታችኛው የኬሪዮ ሸለቆ የሚወርድ ቦታ ላይ መቀመጡ ማለትም ከ800 እስከ 1200 ሜትር የባህር ጠለል ከፍ ማለቱ ለአትሌቱ መልካም አጋጣሚን የፈጠረ ይመስላል በአቅራቢያው ካሉ የኬንያ ራጆች ጋር ክልሉ የበርካታ ታዋቂ የኬንያ ራጆች መገኛ ነው ለክ ለኢትዮጵያ በቆጂ ከተባለ ለኬንያም ያ እርሱ የተወለደበት የቼፕ ኬሪዮ መንደርን መጥቀስ ይቻላል የውጭ ሯጮች በዛ ይናፈሳሉ ይሮጣሉ ይዝናናሉ ለመመዳቸውን ይሰራሉ ለክ ለእስልምና መካ እንደሚባለው ሁሉ የውጭ ሯጮች መካ በመባል ያካባቢ ይታወቃል አሁን ያረፈው የኪፕቱም መንደር ገና በልጅነቱ የቤተሰቦቹን ከብቶች እየጠበቀ ሌሎች በባዶ እግሮቻቸው የሚሯሯጡ ሯጮችን በጫካ መንገድ መከተል ጀመረ እርሱም ትልቅ አትሌት እንደሚሆን መንገዶች ታዩ በአካባቢው የሚኖሩ አትሌቶችም ኪፕቱም ለመመድ ካገኘ ከተደገፈ ትልቅ አትሌት ሊሆን ይችላል ሲሉ ሐሳብ አስተያየታቸውን አጋሩ ኪፕቱም በ2013 አካባቢ ስልጣና የጀመረው የ13 አመት ልጅ ያለ ነው የመጀመሪያውን ትልቅ ሩጫ ውድድር ላይ ተሳተፈው ከአራት አመታት ቀደም ብሎ ሲሆን ጫማ መግዛት ባለመቻሉ በውሰት ጫማ ነበር የተወዳደረው ለክ በኢትዮጵያም ሩጫ ብዙዎችን ህይወት እንደቀየረው ሁሉ የኬልቪን ኪፕቱምም ህይወት በሩጫ ተቀይሯል ማለት ይቻላል አትሌቱ ወደ ረጅም ርቀት ሩጫ ከመግባቱ በፊት ቀደም ብሎ ከነበረው በመም ወይም ትራክ ላይ ከመሮጥ ልምድ በመውጣት የጎዳና ሩጫ በመጀመር ረገድም አዲስ እየመጡ ካሉ አትሌቶች ኬንያውያን ትልቅ ቦታ ይደርሳሉ ብለው ተስፋ የጣሉበት ሰንደቅ ዓላማችንን የሚያወለበልብ ጀግና ነው ብለው እንዲያደንቁት ምክንያት ያደረገ ነበር ኪፕቱም ባለፈው አመት ለቢቢሲ አስተያየት ሰጥቶ ነበር ያልተለመደው ምርጫው በሀብት ጦት ምክንያት የተወሰነ እንደነበረ ተናግሯል በመሮጫ መም ላይ ለመለማመድ ገንዘብ አልነበረኝም ብሏል ምክንያቱም ጫማ የሚገዛበት ገንዘብ አልነበረም በድህነት ያደገ በገጠሩ የኬንያ አካባቢ የተወለደ ከድሃ ቤተሰብ የተገኘ ከብትና ፍየል በማገድ ህይወቱንና ልጅነቱን ያሳለፈ አትሌት ነበር የ36 አመቱ አሰልጣኝ ሐኪዚማና በጡረታ ላይ የሚገኝ ሩዋንዳዊ አትሌት ነበር ባለፈው አመት ኪፕቱም ያለም ክብረ ወሰንን እንዲሰ
ሲሰብር ለውራትም ሲረዳው ቆይቷል። አሁንም ለሌላ ድግስ ለሌላ ውድድር ለፓሪስ ኦሎምፒክ እየተዘጋጁ ነበር። ሻይቡና ይያሉ ስለቀዳቸውና ስለልምምድ ይያወሩ። ይህም አሰልጣኝ በመኪናው ላይ አብረው እየተጓዙ ነበር። እንደ አሰልጣኝና አትሌት የሁለቱ ግንኙነት የጀመረው በ2018 ሲሆን የመሰረቱት ግንኙነት ግን እንደ ወንድምና ወንድም ወይም እንደ አባትና ልጅ ያለ ነው ይላሉ የኬንያ መገናኛ ብዙሃን። ለመጀመሪያ ጊዜ የተገናኙት ኪፕቱም በጣም ልጅ ሳለ ነበር። ህፃን እያለ በባዶ እግር ሆኖ ከብቶችን ሲጠብቅ አውቀዋለሁ ሲሉ ሃኪዝማና ባለፈው ዓመት በሰጡት አንድ ቃለ ምልልስ ላይ ትውውቃቸውን አስታውሰዋል። እርሳቸው በኬንያ የገጠር አካባቢ ጎራ ባሉ ጊዜ ከብት እየጠበቀ በባዶ እግሩ ልምምድ የሚሰራ አትሌት ባዩ ጊዜ ይህ ሰው የዓለም ኮከብ ሊሆን ይችላል፣ ሪከርዶችንም እኮ ሊሰብር ይችላል ሲሉ አሰቡ። ጊዜው እንደ አውሮፓውያኑ አቆጣጠር በ2009 ነበር። በአባቱ እርሻ አጠገብ አሰለጥን ነበር፣ መጥቶ ይመታኝና ተከት እያባረረው ነበር ሲሉ ኪፕቱም ለደረሰበት ስኬት እጅግ ደስተኛ መሆናቸውንም ገልጸው ነበር። የዛሬን አያድርገውና ነገር ግን ኪፕቱም እርሳቸው ላይ ወሩሩ እርሳቸው ሊቆጡ ወይም ይዘው እንደ ልጅ ሊገርፉት ወይም ሊቆጡት ሲያስቡ ሮጠው ሊደርሱበት አልቻሉም። በእርግጥም ይሄ ትልቅ አትሌት ሊሆን ይችላል ብሎ አስቡ። የዓለም የወንዶች ማራቶን ክብረ ወሰን ባለቤት የሆነው የ24 ዓመቱ ኬንያ አትሌት ኬልቪን ኪፕቱም በመኪና አደጋ ህይወቱ ማለፉ ተሰምቷል። እነዚህ እቅዶቹ ትልቅ ደረጃ ላይ የመድረስ ተስፋው ከድህነት አልፎ ወደ ሀብታምነትና ወደ ዝነኝነት ጎዳና እያለ በአጭር ከሜዳ ላይ በመኪና አደጋ ቀርቷል። እሁድ ዕለት በኬንያዊት ምዕራባዊ ክፍል በደረሰው አደጋ ሩዋንዳዊ አሰልጣኝ ጀራቪስ ሃኪዚማናም አብረው ታሸልበዋል። ኪፕቱም ባለፈው ፈረንጆች ዓመት በሀገሩ ልጅ በእውቁ የማራቶን ሯጭ ኤልድ ኬፕቾጌ ተይዞ የነበረበውን ክብረ ወሰን መስበር ችሎ ነበር። ይህ ክብረ ወሰን እጅግ አነጋጋሪና እጅግ አስደናቂ ተብሎ ነበር የዓለም አትሌቲክስም ያጸደቀው በቅርቡ ነበር። ባለፈው ጥቅምት በቺካጎ በተካሄደ ውድድር ነበር ኪፕቱም 42 ኪሎ ሜትርን በ2 ሰዓት ከ35 ሰከንድ በማጠናቀቅ በኪፕቾጌ ተጊዞ የነበረውን ሰዓት ያሻሻሉ። ሁለቱም አትሌቶች በዚህ ዓመት መጨረሻ በሚካሄደው የፓሪስ ኦሎምፒክ ላይ ለመሳተፍ በኬንያን የማራቶን ቡድን ውስጥ ተካተው ነበር። ከኢትዮጵያም እነ አትሌት ታምራት ቶላና ሞስነት ገረመውን የመሳሰሉ ሯጮች በዚህ ውድድር ላይ ስለሚሳተፉ ኬንያ አትሌትም ልምምዱን ጠንክሮ በመስራት ላይ ነበር። የአትሌቱን ድንገተኛ ህልፈት ተከትሎ ባለስልጣናት፣ አድናቂዎችና የሙያ አጋሮቹ ሀዘናቸውን እየገለጹ ይገኛሉ። የኬንያ ስፖርት ሚኒስትር አባቡና ናምቦ አምባ በኤክስ ገጻቸው ሀዘናቸውን በገለጹበት ጽሁፍ በጣም የሚያም ዜና፣ ኬንያ እንቁ የሆነውን አትሌቷን አጣች ቃል የለኝም ብለዋል። የኬንያው ተቃዋሚ ፓርቲ መሪና የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ ኬንያ እውነተኛ ጀግኗን አጣች፣ ለእኛ ህመም ነው ሲሉ በአትሌቲክስ ኮከቡ ህልፈት የተሰማቸውን ሀዘን ገልጿል። የዓለም አትሌቲክስ ሴባስቲያን ኮ በበኩላቸው ኪፕቱም በጣም አስደናቂ አትሌት ነበር፣ ጥንካሬውና ጽናቱ ይገርማል፣ መልካም ስራውን ትቶ ነው የሄደው፣ እጅጉንም እንናፍቀዋለን ሲሉ ተደምጧል። የመኪና አደጋ የተከሰተው ትናንት እሁድ ምሽት 5 ሰዓት ላይ መሆኑን ኤኤፍፒ የዜና ወኪል ፖሊስን ጠቅሶ ዘግቧል። አደጋውን አስመልክቶ ማብራሪያ የሰጠው ፖሊስ ኪፕቱም መኪናውን እያሽከረከረ ነበር፣ መኪናው ከቁጥጥር ውጭ ሆኖ መገልበጡንና ሁለቱም ወዲያውኑ ህይወታቸውን ማለፉን ገልጿል። የፖሊስ ቃል አቀባይ ለኤኤፍፒ እንደተናገሩት በመኪናው ውስጥ ሌላ አንዲት ግለሰብም የነበረች ሲሆን እርሷ ግን ህይወቷ አላለፈም፣ ጉዳት ደርሶባት ወደ ሆስፒታል ተወስዳለች። የሁለት ልጆች አባት የሆነው አትሌት ዝናን እየተቀዳጀው ባጭር ጊዜ ውስጥ ነበር የመጀመሪያ ማራቶን ውድድር ላይ የተሳተፈው እንደ አውሮፓውያን በ2022 ነበር። አሁን ጊዜው 2024 ነው። ኪፕቱም በዓለም ላይ ዝነኛ አትሌት የወንዶች ማራቶንም ሪካርድን የሰበረ ነበረ። ይሄ የኬንያና የኢትዮጵያ አትሌቲክስ ፉክክር ያለ ቢሆንም በሞት በአደጋና በህመም ጊዜ ግን መረዳዳትና መተሳሰብ አንዱ መለያ እንደሆነም ይታወቃል። የዓለም በርካታ ሪካርዶችን የሰበረውና ጀግናው ቀነኒሳ በቀለ ስለ ኪፕቱም ሞት ከተሰማቸውን ሀዘን ከገለጹ የኢትዮጵያን አትሌቶች መካከል አንዱ ነው። ቀነኒሳ በቀለ የወንዶች ሻምፒዮንና የዓለም ሪከርድ ባለቤት የሆነው አትሌት ኬልቪን ኪፕቱምና አሰልጣኝ ገርባስ ሃኪዚማና በሞታቸውን ማጣታችን በመስማቴ በጣም አዝኛለሁ ብሏል። ለስፖርቱ ዓለም ያበረከቱት የማይነጻጸር አስተዋጽኦ ሁሌም የሚታወስ የኪፕቱምም አስተዋጽኦ የሚከበርና ከልባችን የማይወጣ ነው ብሏል። በዚህ አስቸጋሪ ጊዜ ውስጥ የኔ ጥልቅ ሀዘኔታ ለወዳጅ ዘመዶቻቸው
ለጓደኞቻቸውና ለመላው የስፖርት ማህበረሰቦች መጽናናትን እንዲሰጥ ነው ብሏል። ሁለቱም በሰላም እንዲያርፉ ትሩፋታቸውና ሌጋሲያቸው ለትውልድ መነሳሳትን እንዲፈጥርና የነሱ ተሳትፎም በአትሌቲክሱ በጎ ተጽዕኖን እንደሚቀጥል አምናለሁ ብሏል አትሌት ቀነኒሳ በቀለ። ከሰሞኑም መነጋገሪያ የሆነችውና የተለያዩ ውድድሮችን እያደረገች እና ያሸነፈች የምትገኘው ጀግና አትሌት ጉዳፍ ጸጋይ ከሰሞኑም ሌላኛውን ሪከርድ ለመመስበር ከጫፍ ደርሳ የነበረችው ኢትዮጵያዊት አትሌት የማራቶን ክብረ ወሰን ባለቤት ኬንያ አትሌት ካልቪን ኬፕቱም ወጣት ሞት ዓለም ካንተ ብዙ ለማየት እየጠበቀ ነበር ብላለች። በድንገተኛ አደጋ ከዚህ ዓለም በመለየት በጣም አዝናለሁ ብላለች አትሌት ጉዳፍ ጸጋይ። በዚህ ድንገተኛ አደጋ ውድ ህይወታችሁን ያጣችሁ ከና አሰልጣኝና የትሬኒንግ ጓደኛ ለሁላችሁም ነፍሳችሁን በገነት ያኖራችሁ፣ ሁሌም በአትሌቲክስ አፍቃሪ ልብ ትኖራለች ስትል አትሌት ጉዳፍ ጸጋይ ሐዘኗን ገልጻለች። አሁን የዓለም የአትሌቲክስ ስፖርት የስፖርት መገናኛ ብዙሃን ትልልቅ ሰዎች ሳይቀር ወሬያቸው ስለ ኬልቪን ኬፕቱም ሆኗል። በእርግጥም ያ ጀግና አትሌት ድህነትን ያሸነፈ፣ ከድህነት ወጥቶ የዓለም ትልልቅ ሯጮችን ያሸነፈ፣ ስሙን በወርቅ ብር ያጻፈ፣ በዓለም የሩጫ አደባባይ ታሪክ የሰራው ኬልቪን ኬፕቱም አርፏል። ኬንያ ማዝናለች። ሁሉ ስፖርት ለወዳጅ ዘመዶቹና ለአትሌቶቹ ቤተሰብ መጽናናትን ይመኛል።